የውሃ መስኖና ኢነርጂ ሚኒስቴር የሀገር ውስጥ ባለሃብቶች ጥምረት በመፍጠር በኢነርጂ ዘርፍ እንዲሳተፉ ጥሪ አቅርቧል። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የኢትዮጵያ ውሃ መሐንዲሶችና አርክቴክቶች በታላቁ የህዳሴ ግድብ ውሃ ሙሌትና የግድቡ ድርድር ከተመድ የጸጥታው ምክር ቤት ወደ አፍሪካ ህብረት እንዲመለስ ለተሰራው ስራ ባዘጋጁት የምስጋና ፕሮግራም ላይ ነው። የውጭ ባለሃብቶች በዘርፉ የመሳተፍ ፍላጎት እያሳዩ በመሆናቸው የሀገር ውስጥ ባለሃብቶች እድሉን ቀድሞ ለመጠቀም እንዲዘጋጁ ጥሪ አቀረቡት። እንደ መንግስት የኛ አቋም ኢንቨስተሮችን መሳብ በተለይም በኢነርጂ ሴክተር ጀነሬሽንን በተመለከተ ፕራይቬት ሴክተር እንዲሳተፍ ፕራይቬት ሴክተር ኢንቨስት እንዲያደርግና ኮምፕሊትሊ ከፐብሊክ ሴክተር ኢንቨስትመንት ለማውጣት እየጣርን ነው። ስለዚህ ክቡራን አቅም ያላችሁ ኮንትራክተሮች፣ ባለሀብቶች፣ ኢትዮጵያውያኖችን በአክሲዮን እየተደራጃችሁ የዚህን ልማት ተሳታፊ መሆን ይቻላል። ከሌሎችም ጋር ፓርትነር በመሆን መሳተፍ ይቻላል። ጊዜው ከረፈደ በኋላ ወይም ደግሞ ብዙ ኢንቨስተሮች መጥተው ስፔሱን ኦኩፓይ ካረጉ በኋላ መቆጨት አያስፈልግም። ስለዚህ ዝግጅት ማድረግ ያስፈልጋል። ሚኒስትሩ በመድረኩ ላይ ያነሱት ሌላው ጉዳይ ከታላቁ የኢትዮጵያ ህዳሴ ግድብ ግንባታና ሚኒስቴር መስሪያ ቤቱ በ2013 በጀት ዓመት ያጋጠሙት ተግዳሮቶችና ስኬቶችን የሚመለከት ሲሆን በመስኖ ከሚለማ እርሻ 15 ሚሊዮን ኩንታል ስንዴ መገኘቱን ጠቅሰው ይህም በየዓመቱ ሀገራችን ወደ 1 ቢሊዮን ዶላር የሚጠጋ ገንዘብ በማውጣት ከምታስገባው 17 ሚሊዮን ኩንታል ውስጥ 15ቱን ያስቀረ መሆኑን አንስተዋል። ከግድቡ ጋር በተያያዘ ደግሞ ጉዳዩ ወደ ጸጥታው ምክር ቤት ከመቅነቱ አስቀድሞ ግብጽና ሱዳን ድርድሩ ለ7 ጊዜያት ያህል እንዳይሳካ ማድረጋቸው የግድቡን ጉዳይ ወደ አሜሪካው ነጩ ቤተ መንግስት በማቅናት የተሰጠው ማብራሪያም ብዙዎችን ቅር ማሰኘቱ እንዲሁም ድርድሩ ሳልቅ የሁለተኛው ዙር ሙሌት አይከናወንም በሚል ሲነሱ የነበሩ ጉዳዮች በአመቱ ውስጥ ፈታኝ የነበሩት ናቸው ብለዋል። ይህንን ጉዳይ ለአሜሪካ ማስረዳት ተገቢ አይደለም ብለው ለሚያምኑ ሰዎች ሚኒስትሩ ተከታዩን ብለዋል። ብዙ ሰው ለምንድን ነው አሜሪካ መጀመሪያ ተልደው የሚባል ነገር ያነሳል። እንዲህ አይነት ድርድር ላይ አለመሄድ ማለት እነሱ የሚያቀርቧቸው ሪዝኖች እና ብዙ ጊዜ ደግሞ እውነተኛ ያልሆኑ ነገሮች አሸናፊ እንዲሆኑ መፍቀድ ማለት ነው። ብዙዎቹ የዲቨሎፕመንት ፓርትነሮቻችን ናቸው። በሚጋብዙን ጊዜ አይ አልመጣም ህዳሴ ግድብ ብቻ ነው ማየት የሚፈልገው ብሎ መቅረት አይቻልም። የሴኩሪቲ እና የፒስ ዳይሜንሽን አለ። ራሱ የህዳሴ ግድብ ኢንቨስትመንት ሰስቴይነብል በሆነና ሴኩርድ በሆነ መንገድ መጨረስ ኢምፖርታንት ነው። እነኚህን ሁሉ ማሳካት የሚቻለው ተገቢ የሆኑ ዲፕሎማቲክ ኢንጌጅመንት እና ኔጎሺዬሽን ውስጥ በትክክል በመግባት ነው። ስለዚህ ሁሌም እንደምንለው ዓለም ላይ ብቻ ሳይሆን ማርስም መሄድ ካለብን ለህዳሴ ግድባችን ሄደን እንከራከራለን። በአሁኑ ወቅት የድርድሩ ሁኔታ የሚገኝበትን ሂደት ያነሱት ሚኒስትሩ ኢትዮጵያ በአፍሪካ ህብረት በሚመራው ድርድር ላይ ለመሳተፍ አስፈላጊውን ዝግጅት ሁሉ አጠናቃ የወቅቱ የህብረቱ ፕሬዚዳንት ሲሪል ራማፎሳ የሚያደርጉት ጥሪን በመጠባበቅ ላይ እንደምትገኝ ጠቁመዋል። የኢትዮጵያ ውሃ መሐንዲሶችና አርክቴክቶች በዚህ ረገድ ለተገኘው ስኬት ለሚኒስትሩ የምስጋና ሽልማት ያበረከቱላቸው ሲሆን ሚኒስትሩም ለተገኘው ውጤት ከፕሬዝደንት ሳህለወርቅ ዘውዴ አንስቶ በጠቅላይ ሚኒስትር አብይ አህመድና በምክትል ጠቅላይ ሚኒስትሩ እንዲሁም በሌሎችም ዲፕሎማቶችና ተደራዳሪዎች የተሰራው ስራ ከፍተኛውን ድርሻ ይዛል ብለዋል።